ሰላም፣ እንዴት አላችሁ? ይህ ብርሃን ቲቪ ነው። ከአዲስ አበባ ከኢትዮጵያ የተለያዩ አዳዲስ ወቅታዊና ትኩስ መረጃዎችን ወደ እናንተ እናደርሳለን። እነዚህ አዳዲስ ወቅታዊና ትኩስ መረጃዎች ወደ እናንተ እንዲደርሱ ደግሞ ቻናላችንን ላይክ፣ ሼር እና ሰብስክራይብ በማድረግ እንግዲህ የቻናላችን ቤተሰብ እንዲሆኑ ተጋብዘዋል። በነገራችን ላይ መቀመጫውን ካናዳ ቶሮንቶ ያደረገው ብርሃን ቴሌቪዥን በተለያዩ የኢትዮጵያ አካባቢዎች ባሰማራቸው ሪፖርተሮቹ አማካኝነት የተለያዩ መረጃዎችን በየዕለቱ ወደ እናንተ ያደርሳል። ብርሃን ቴሌቪዥን በምን ይለያል ብትሉን ደግሞ ትክክለኛ፣ ወቅታዊና ሚዛናዊ የሆነ መረጃ ወደ እናንተ በማድረስ እንደሚለይ ልንገልጽላችሁ እንወዳለን። አሁን ወደ ዕለቱ ዋና ዋና መረጃዎች አልፋለሁ። የዓለም ጤና ድርጅት በኢትዮጵያ በግጭት በተጎዱ ክልሎች ላለው የጤናና ሰብአዊ ፍላጎቶች ምላሽ እየሰጠ መሆኑን አሳወቀ። የዓለም ጤና ድርጅት አካላት ከሁለት ቀን በፊት በአማራ ክልል የወደሙ ሆስፒታሎችን በአካል እየተመለከቱ ሲሆን የሁለት ሚሊዮን ሰዎችን አስቸኳይ የጤና ፍላጎት ለማሟላት ወደ 100 ሜትሪክ ቶን የሚጠጋ መድኃኒትና የሕክምና ቁሳቁሶችን እንዳስረከቡ ድርጅቱ ገልጿል። ተጨማሪ የሕክምና ቁሳቁሶች ወደ አፋር፣ ትግራይና ሌሎችም ክልሎች መላኩንም አመልክቷል። እንዲሁም የጤና ሚኒስትር ዶክተር ሊያ ታደሰ በዛሬ ዕለት መግለጫ ሰጥተዋል። ዶክተር ሊያ በመግለጫቸው በአፋርና በአማራ ክልሎች በህወሓት የወደሙ የጤና ተቋማትን መልሶ ስራ ለማስጀመር በተደረገ እንቅስቃሴ እስካሁን 64 የሚሆኑ የጤና ተቋማት በድጋሚ አገልግሎት እንዲሰጡ ማድረግ መቻሉን ተናግረዋል። በሁለት ክልሎች ላይ የወደሙ የጤና ተቋማትን መልሶ ስራ ለማስጀመርና ለማደራጀት በተለያዩ መንገዶች የሀብት ማሰባሰብ ስራ እየተከናወነ እንደሚገኝም ጠቁመዋል። በሌላ በኩል ዶክተር ሊያ ታደሰ በመግለጫቸው የኮቪድ-19 ወረርሽኝ ስርጭት በከፍተኛ ሁኔታ ለመሰራጨት ላይ እንደሚገኝ ገልጸዋል። ህብረተሰቡ ለኮቪድ-19 ወረርሽኝ የመከላከያ እንዲሁም የመቆጣጠሪያ መንገዶችን መተግበሩ ላይ ከፍተኛ መዘናጋት እያሳየ ማመልከታቸውን ዋልታ ዘግቧል። በኢትዮጵያ በኢኮኖሚ ላይ የደረሰውን ጉዳት መልሶ ለመገንባት የሚያስችልና ዜጎችን ለማቋቋም የሚውል አዲስ በጀት ሊጸድቅ መሆኑን የገንዘብ ሚኒስቴር አስታወቀ። የገንዘብ ሚኒስቴር አቶ አህመድ ሽዴ በጠቅላይ ሚኒስትር ጽህፈት ቤት በተዘጋጀው አዲስ ወግ መርሃ ግብር ላይ መስሪያ ቤታቸው በጦርነት ምክንያት የተጎዳውን ኢኮኖሚ ለማካካስ ብሎም መልሶ ለመገንባት ተጨማሪ በጀት እንደሚጠይቅ ተናግረዋል። የሚያስፈልገውን ገንዘብ በገንዘብ ሚኒስቴር በኩል ተሰርቶ ረቂቁ ለሚኒስትሮች ምክር ቤት መቅረቡንም አስታውቀዋል። አቶ አህመድ ሽዴ በቅርቡ ለህዝብ ተወካዮች ምክር ቤት እንደሚቀርብ የገለጹ ሲሆን ከጸደቀ በቀጥታ ወደ ስራ እንደሚገባ መናገራቸውም ተዘግቧል። አሸባሪው ህወሓት ከ60 በላይ የጅምላና የተናጠል መቃብሮች በትምህርት ቤት ውስጥ መፈጸሙ ተገለጸ። የአሸባሪው ህወሓት ወራሪ ቡድን በደቡብ ወሎ ገርባ አልነጃሺ ሁለተኛ ደረጃ ትምህርት ቤት ከ60 በላይ የጅምላና የተናጠል መቃብሮች በትምህርት ቤት ግቢ ውስጥ መፈጸሙን ትምህርት ሚኒስቴር አስታወቀ። የአማራና አፋር ክልልን የወረረው አሸባሪው ቡድን በደቡብ ወሎ የገርባ አልነጃሺ ሁለተኛ ደረጃ ትምህርት ቤት የጦር ካምፕና የቁስለኛ ሕክምና ማዕከል አድርጎ መቆየቱም ተጠቁሟል። ቡድኑ በህብረተሰቡ ተሳትፎ የተገነባውን ትምህርት ቤት የጦር ካምፕ ከማድረጉን ባሻገር በውስጡ የነበሩትን ኮምፒውተሮች ዘርፏል፣ መጽሐፍትን በሙሉ አቃጥሏል፣ የቤተ ሙከራ ክፍሎችን አውድሟቸው መሄዱንም ሚኒስትሩ አስታውቀዋል። ከዚህ በተጨማሪም አሸባሪው ቡድን የትምህርት ቤት ግቢ ከእውቀት ገበያነት ወደ መካምነ መቃብርነት ቀይሮታል የተባለ ሲሆን ትምህርት ቤት ውስጥ የሞቱ ወታደሮችን አስከሬን ቀብሮበታል። የሽብር ቡድኑ ከ60 በላይ የጅምላና የተናጥል መቃብሮች በትምህርት ቤት ግቢ ውስጥ በመቅበሩ ተማሪዎች ወደ ትምህርት ቤት ወጥተው ለመማር የስነ ልቦና ጫና ደርሶባቸዋል። መንግስት በትምህርት ቤቶቻቸው ያሉ ቀብሮችን አንስቶ ወደ ቀብር ቦታ ተወስደው እንዲቀበሩ ትብብር እንደሚያደርግላቸው ነዋሪዎች መጠየቃቸውን ከሚኒስትሩ የተገኘው መረጃ ያመለክታል። በአሸባሪው ትህነግና ሸኔ ለተጎዱ አካባቢዎች ልዩ ትኩረት እንዲሰጥ ተገለጸ። በአሸባሪዎቹ ትህነግና ሸኔ ለተጎዱ አካባቢዎች ልዩ ትኩረት ተሰጥቶ እንደሚሰራ በህዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ አስታወቀ። ቋሚ ኮሚቴው የግብርና ሚኒስቴር፣ የመስኖና ቆላማ አካባቢዎች ሚኒስቴርና የውሃና ኤነርጂ ሚኒስቴርን የ10ና 5 ዓመት እቅዶች ገምግሟል። የቋሚ ኮሚቴው ሰብሳቢ ሰለሞን ላሌ እንደገለጹት አሸባሪ ቡድኖቹ በአማራና አፋርና ኦሮሚያ ክልሎች ያደረሱትን ጉዳት ታሳቢ ያደረገ እቅድ ተነድፎ መሰራት አለበት። በጦርነቱ ጉዳት የደረሰባቸው አካባቢዎች የኤሌክትሪክ ኃይል፣ ንጹህ የመጠጥ ውሃና የግብርና ግብዓት አቅርቦቶች ስርጭት እንዲኖር ሶስቱ ሚኒስትሮች የጋራ እቅድ በማውጣት ተቀናጅቶ መስራት እንዳለባቸው ሰብሳቢው ሰለሞን አሳስበዋል። አክለውም መስሪያ ቤቶቹ የአገሪቱ ከፍተኛ ሀብት የሚፈስባቸው ተቋማት እንደመሆናቸው ብልሹ አሰራሮችን በመታገል ፍትሐዊና ተደራሽነት ያለው አገልግሎት እንዲሰጡ በቁርጠኝነት መስራት ይገባል ማለታቸውንም የምክር ቤቱ መረጃ አመልክቷል።
ወደ ድብደባና ቡጢ መሰናዘር የተቀየረው የጋና ፓርላማ ክርክር። ከቀናት በፊት ሰኞ በጋና ፓርላማ በኤሌክትሮኒክ ግብይት ላይ ሊጣል የታቀደ ታክስ ላይ ፓርላማው ለሁለት ተከፍሎ ከፍተኛ ክርክር ሲያደርግ ነበር። ይኸው ክርክር ወደ ከፍተኛ ፍጥጫ ተቀይሮ ተከራካሪዎቹ ወደ ድብድብና ቡጢ መሰናዘር አድርሷቸዋል። የፓርላማው ክስተት ከፍተኛ መነጋገሪያ ሆኖ ነው ያለፈው። በዚህ ጥል አንድ ሰው መጎዳቱም ተሰምቷል። ከሀገር ቤቱ ዜና ባሻገር ዘና ብትሉ ብለን ይህንንም ወደ እናንተ አድርሰናል። በአማራ ክልል የመንግስት ተቋማት መደበኛ ስራቸውን እንዲጀምሩ ውሳኔ ተላለፈ። በአማራ ክልል የመንግስት ተቋማት መደበኛ ስራቸውን እንዲጀምሩ ውሳኔ መተላለፉን የክልሉ መንግስት ኮሚኒኬሽን ቢሮ አስታወቀ። የክልሉ መስተዳደር ምክር ቤት በክልሉ ወቅታዊ ጉዳዮች ዙሪያ ትናንት ተወያይቶ አቅጣጫዎችን ማስቀመጡንና በተወሰኑ ጉዳዮች ዙሪያ ማሻሻያ ማድረጉን የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ግዛቸው ሙሉነህ ተናግረዋል። የክልሉ መስተዳደር ምክር ቤት በውይይቱ አሁን የተገኘውን አንጻራዊ ድል ከግምት ውስጥ በማስገባት ተቋማት መደበኛ ስራቸው እንዲጀምሩና በየደረጃው ከሚገኙ ሰራተኞቻቸው ጋር በመወያየት እቅዳቸውን አሻሽለው እንዲጀምሩ ወስኗል። የተፈናቀሉ የመንግስት ሰራተኞች ወደ ስራቸው እንዲመለሱ፣ የህልውና ዘመቻውን ለመደገፍ የወጡ መንግስት ሰራተኞች ተመልሰው ከመደበኛ ስራቸው ጎን የህልውና ዘመቻውን እንደሚደግፉም ውሳኔ ተላልፏል። በክተት ጥሪው የክልሉ መንግስት ተቋማት መደበኛ ስራቸውን አቁመው ወደ ህልውና ዘመቻው እንዲዞሩና በጀታቸውም ለዚሁ ዓላማ እንዲውል አስገዳጅ ውሳኔ ተወስኖ ነበር። ከቀበሌ እስከ ዞን የፈረሱ ተቋማትን አደራጅቶ ወደ ስራ የማስገባ ስራ እየተጠናቀቀ ነውም ተብሏል። አብዛኛው አካባቢዎች ከህወሓት ቡድን ነፃ መሆናቸውን ተከትሎ የአማራ ክልል መስተዳደር ምክር ቤት በተወሰኑ ጉዳዮች ላይ ማሻሻያ ማድረጉም ተገልጿል። በሽብርተኝነት የተፈረጀው ህወሓት በከፈተው ወረራ የክልሉ መንግስት የክተት ጥሪ አስተላልፎ እንደነበር ያወሱት የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ ግዛቸው ሙሉነህ የክተት ጥሪውን ተቀብለው በግንባር፣ በሎጂስቲክ፣ በፕሮፓጋንዳና በደጀንነት ለተሳተፉት ሁሉ ምስጋና አቅርበዋል። የክልሉን የጸጥታ ሁኔታ በሚመለከት የተወያየው የክልሉ ካቢኔ በሁሉም የክልሉ አካባቢዎች የ24 ሰዓት የተጠናከረ የጥበቃ አገልግሎት እንደሚደረግም አቅጣጫ ተቀምጧል። በኬላዎች መግቢያና መውጫ በሮችና በተመረጡ አካባቢዎች ፍተሻው ተጠናክሮ እንደሚቀጥል የገለጹት ኃላፊው ህዝቡ በተለይም ወጣቶች የአካባቢያቸውን የሰላም አርበኛ መሆን አለባቸው ብለዋል። ስርቆት፣ ስርዓት አልበኝነት፣ ዘረፋና የህዝቡን ሰላም የሚነሱ ጉዳዮች ላይ ጥብቅ ቁጥጥር ይደረጋልም ነው ያሉት ኃላፊው። ድልን ምክንያት አድርጎ በየአካባቢው የሚደረግ ተኩስ ተገቢ አለመሆኑንም ገልጸዋል። የክልሉ ውስጥ ላለፉት 6 ወራት ሰላምና እንቅልፍ አጥቶ ቆይቷል ያሉት ኃላፊው የህዝብን ሰላም የሚረብሹ አካላት ከድርጊታቸው እንዲታቀቡም አሳስበዋል። እንደየአካባቢው ነባራዊ ሁኔታ የሚተገበረው የሰዓት እላፊ ገደብ ማሻሻያም ከዛሬ ጀምሮ ተግባራዊ ይደረጋል ማለታቸውም ተዘግቧል። ሌላው የክልሉ መስተዳደር ምክር ቤት አቅጣጫ ካስቀመጣቸው ጉዳዮች መካከል በቅርቡ የሚከበሩ ህዝባዊና ሃይማኖታዊ በዓላትን የሚመለከት ነው። በጦርነት ምክንያት የተጎዳውን የክልሉን ምጣኔ እንቅስቃሴ ለመደገፍ በዓላቱ ትልቅ ሚና አላቸው ያሉት የቢሮ ኃላፊ ጥሪ የተደረገላቸው የዲያስፖራው ማህበረሰብም ወደ ክልሉ ይመጣሉ ብለዋል። እንግዶችን ያለምንም የጸጥታ ስጋት አስተናግዶ ለመመለስ ሁሉም የጸጥታው ባለቤት መሆን አለበት ሲሉም ገልጸዋል። ህዝቡም የልደት በዓልን በላሊበላና ጥምቀትን በጎንደር በተረጋጋ ሁኔታ እንዲያከብር ቅድመ ዝግጅት ተጀምሯል ብለዋል። በአጠቃላይ የክልሉ መንግስት መስተዳደር በመላ ኢትዮጵያን የጋራ ርብርብ ለተገኘው ድል እውቅና ሰጥቶ ድሉ ዘላቂ የሚሆነው ተጎጂዎች ከጉዳታቸው ሲያገግሙና የሽብር ቡድኑ ሲጠፋ አመለካከቱም ለመጨረሻ ጊዜ ሲከስም መሆኑን ለቀጣይ ግዳጅ የተለመደ የጋራ ርብርብ እንደሚያስፈልግም አቅጣጫ ማስቀመጡም ታውቋል። ሰራዊቱ ባለበት እንዲቆይ ተወስኗል። ዶክተር ለገሰ ቱሉ። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ መግለጫ ሰጥተዋል። ዶክተር ለገሰ በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው ዘመቻ ለብሔረ ብሔራዊ አንድነት በአሸባሪው ኃይል የተወረሩ አካባቢዎችን በማስለቀቅና ተልእኮውን በማሳካት የመጀመሪያው ምዕራፍ ተጠናቋል ሲሉ አሳውቀዋል። በዘመቻው የመከላከያ ሰራዊት አባላት ታላቅ ጀብዶ የሰሩበትና በታሪክ ወርቃማውን የሚጻፍ ስራ የሰሩበት ነው ያሉ ሲሆን የአማራና አፋር ክልል የጸጥታ ኃይሎችም የራሳቸውን ጥረት አድርገው አኩሪ ድርሻ ተወጥተዋል ሲሉ ተናግረዋል። ዶክተር ለገሰ አሁን ላይ የጠላት በሻት ፍላጎትና የማድረግ አቅም ክፉኛ ተመቷል ያሉት ሚኒስትሩ፣ ይሁን እንጂ የጠላት ኃይል ፍላጎት ዳግም እንዳይንቀሳቀስ መንግስት በቀጣይ በጥናት ላይ ተመስምርቶ እርምጃ ይወስዳል ብለዋል። የወገን ኃይል ጥንካሬውን ይዞ እንዲቀጥል ጠንካራ ስራ ይሰራል ሲሉ የተናገሩት ሚኒስትሩ ህብረተሰቡ እስከዛሬ ሲያደርግ የነበረውን ድጋፍ አጠናክሮ ሊቀጥል ይገባል ብለዋል። ዶክተር ለገሰ ወራሪውን ኃይል በገባበት የደመሰሰው የመከላከያ ሰራዊትም ባለበት እንዲቆይ ተወስኗል ሲሉ አሳውቀዋል። ለዚህም ከዚህ ቀደም በትግራይ ክልል ካጋጠሙ ችግሮች መማር አስፈላጊ ሆኖ በመገኘቱ በተጠና መልኩ የጸጥታ ኃይሉ እርምጃ እንዲወስድ እንዲሁም በሽብር ቡድኑ ሴራና ወጥመድ ላለመግባት በማሰብ ነው ውሳኔው የተወሰነው ሲሉ አስረድተዋል።
በምዕራብ አማራ ካለው ሁኔታ ጋር በተያያዘ መንግስት ወደፊት መረጃዎችን እንደሚሰጥ ጠቁሟል። ሚኒስትሩ በኦሮሚያ ክልል በንጹሐን ላይ በአሸባሪው ሸኔ የሚፈጸሙ ጥቃቶችን ለመከላከል መንግስት አስፈላጊውን እርምጃ ይወስዳል ሲሉም አስገንዝበዋል።